شو الساعة؟ الحمد لله رب العالمين، على هنا انت درس. الحمد لله الحمد لله الحمد لله، مال انه ونجي دنيا اخران يم يابج ايالنا انديه نوزوزو ونجي سيران دينا شو الساعة؟ على هنا انت درس. الله يا قوم اتلني يا من ادلني ايو تاغر يا صوت تو بدبي يرولني تدوا تو تساوس افريكا دولو ዋላም አቀማጥሮ ከአሜሪካ ዱሎ እንደገና ደግሞ አልহামዱሊላህ በያገሩ ሁላ ሰዶ ሰዶ መጨረሻ ምን የደረሰው ሰይዱ አላህ አገሬን ቀየለ ማየት በቀች አላህ ደግሞ ይሄው ተመልሻ አሜሪካ ገብቼ መቸም ስደታ ሰው እንዴት ወጣ መቸም እንደገና ወዲ አገሩ መሀዲም ጥና ነው አልহামዱሊላህ አልহামዱሊላህ መቸም አላህ አቀማጥሮ ይዘውኛል መቸም ተባለፉት አመታት እንዲሁ ሙስሊሙ እማ እንግዲህ ትናዝንባቸው አንገስ እንደፋባቸው የነበረው ጉዳዮችም አላህ ሱብሃነሁ ወተዓላ መላውን ይሐለቀላቸው ኸይር ኸይር ያደረጋቸው ዑለሞችም ቦታ ቦታ ስፍራ ስፍራቸው መደላደላቸው ናይች ወላሂ በጣም ተደስቼን የመጣው አልহামዱሊላህ ስንት ያሳለፈብን ስንት መከራ ያደረሰብን ዛሬ መግቢያ መደበቂያ ሲያጡ እንደልባቸው ታገር ትገቡት ይወጡ የቆዩት ዛሬ አንድ ክልል ስርፋ ቢቀመጡ አይቀና ያውቁሽ ቀና ያውቁሽ እንጂ በላታሩ አጅብ ነው والله ስለ አንዴ እናችሁ ደና ናችሁ እኔማ እንደ والله በጣም بنፍቃችሁ ደሞ ስለ ዘይራችሁ ብየኔ ዘለኩት እንግዲህ ደሞ እናንተ ነሻጣም ያያዩ ተብሎግራም ተወደዳችሁ በየሳምንቱ ኢንሻአላህ አላህ ቢሻለ መስለቅ ነይቻለሁ በየሳምንቱ እንኳን አይሆንልኝም በየ15 ቀኑ ምን የቃሚያ ቀኑን እየደረሰ ሳምንቱ እንደ 15 ቀን አረ እንደው ጉር ነው ወላይ ሳምንቱ እንደው ምን ይው ይዘልቃል እንደው ወቅቱ ይሯራጣል ወላይ አጀብ ነው ሲራ እንደናችሁ እናንተስ እንደው እንብላ ሳላላችሁም እንደው አይ አጀብ ነው ወይ አፉ በሉኝ አቦ ያው ብርቱካን ዘለላ ይበላሁኝ አልহামዱሊላህ ረቢል ዓለሚን አላህኒ ኢማሙ ሞልቶታል አላህም አልহামዱሊላህ ብሎ ቢያመሰግኑት እንዲው አሽኩሩኒ አመስግኑኝ ጨምሩላችኋለሁ እንዲያለው አልহামዱሊላህ ያለን አላህን ያመሰገን አለን እየተቀማጣን ሲላ እንዲያናችሁ እናንተ አልহামዱሊላህ ነው ማለው ተበድረም ጉባኤ ዘለቅ ይቆይ እንዲው ፕሮግራማቸውን ጥብቅብቅ ያለ ቆይ እንዲው አካዳሚ መቸም ወቅትም የተመቻቻል ቆየም እንዲው መቸም ላገጨ ላገጨ ገባሁኝ በገባ እንዲው ግማሹን ቀሰደው ፕሮግራሙ አንየም ፕሮግራሙ ፕሮግራሙ አልተመቻቸ እንደው ማሻአላህ በጣም ተደሰሁ ግን ብዙ ሰው አገኘ ወላሂ ተብሎግራሙ ባላቀርብ እንደው ወላሂ ኡማው የነበረው ጉጉት እንደው ወላሂ አላህ ይጨምርላችሁ ለአላህ ብላችሁ እንደው ወዲያችሁኝ አላህ ይወዲያችሁ ኢንሻአላህ በሌላ ቀን ዘርቄ አጫውታችኋለሁ እስቲ አው ግን ኢንሻአላህ በዚህ እየመጣሁ ያየሁትን የታዘብኩትን በኡማው የሚደርሰውንም እንግዲህ ሲላም እንደነው ማለው ይያልኩኝ ያሳሳኩ ያጫውትኩም እንዲሁም ደግሞ መቼም በእኔ አትቆጡብኝም እየተቆጣሁም ኢንሻአላህ ዘልቃለሁ ሲላሪ ህናናችሁ ሆይ አልহামዱሊላህ ኢዱስ እንዴት ይዟችኋል አልহামዱሊላህ እንደው ሸጋ ነው መቼም በእኛ እንደው ሶላቱንም ሰገድን ባይሆን እንደው ወቅቱ እንደው ታገር ይታለና እንደው በሄ በሳውዲያም በዱባይ ጋር ካለ እንደው አልገጥም ብሎ አቸገረ ይሄው ጧት ኢዱን ሰገዱ ወይ ለማለትኛ ላይ ለነው ስንጠብቅ ያደር ነው ይሄው በቢስቢኩ በመኑ ኢዱን ሰገዱ ወይ ሰላም ገቡ ወይ እንደው ሀገር ቤት ውስጥ እንደው ተስታዲዮም ስስየውም እንደውን ተባለ የሚለውን ለማስማት እንደው ለሊቆጭ ብለ ጧት ኢድ ያለብን አጀብ እንደ አላህ ስራ እንደው ወቅቱ ለወጥ ቀይሪር ያረጋል አልহামዱሊላህ መቸም አልহামዱሊላህ ኢዱም ሸጋቁ ይሄኛም ዘንድ ተለጅሁላ ታውጋለ ድምጋ ስንጫወት ተጎረቤትም ጋር ስንዛያይሩ አለን እንደው በጣም ሸጋቁ መቸም አያመት ተሽሪቅ እንግሊዝ 3 ቀን ያለው በሉጠጡ የተባለበት ኢዲያችንን እንግዲህ እንደደሰተበት እናንተ በያላችሁበት በዒዱ የምትደሱ አላህ አርጋችሁ አላህ እንደው ላልተዘወጃችሁም አላህ ይዘውጃችሁ የተዘወጃችሁም ተዳራችሁን አላህ በረካ አላህ አርጋው አላህ አርግላችሁ ለላላገኛችሁም አላህ ለጃላ አይስጣችሁ ያጣችሁትንም ደግሞ ያገኛችሁትም ማለት ነው ያገኛችሁትም ደግሞ በአዲቡ የምታሳድጉ ለዱንያም ለአኺራም የሚጠቅማችሁ አላህ ያርግላችሁ እንደው መውለዱ ብቻ እንደው ምን መላለው ብላችሁ ነው አዎ መውለዱ ብቻ ወላሂ ምንም መላየለው አላህ አብጆ አላህ ሲያብጆ ነው አዎ ወላሂ
መቼም ተአረፋ የምንማረው ተኦድሁያው ነቢላህ ኢብራሂም አላህ የሰጣቸው እንደ እስማኤል ያለው ሷቢር እንዲው ትግስቱ ጥናቱ ታዛዥነቱ መርሃባ ማለቱ እንዲው እንደሱ ያለው ልጅ አላህ ይወፍቀን እንጂ እንዲያ ነው ልጅ አልሰማለው ጠማማ ተማ እንዳይመጣብንም ዱዓ ማድረግ ያሻል። አላህ መቼም ይሁን ሁሉ ያረገው ሊያስተምርም አይደል? አዎ አላህ እንደው ጠማማ ጠማማን ተዘራችን እንዳያወጣብን ዱዓ ማድረግ ነው። ልጆቻችንም ደግሞ ያዕሪብ ወይ ደንቡን እያረግን ማሳደግ ነው። እንዲው ጭንቀታችን ለሚበሉትና ለሚጠጡት እንዲው ለዓለማዊ ለዱንያው ትምህርት ብቻ ተሆነ መላም የለው። አኺራውን ቁርአኑን ተምንደርሰው አለ የሚለውን አብረን ታያዝ ነው። እንበርስቲ መበጠሱን ብቻ ሳይሆን እንዲው ቁርአን ተፍሲሩ ሰምንደረሱ ታላለን ኮሌጅ ያው ብቻ ሳይሆን እንደ ሁሉንም ታላየ ነው መላም የለው መላም የለው። ይሄው እንዳያችሁት እንደኔ ሽር እንደኔ ጠምጣ ማፈታቱ ነው። ጠበቅ ጠበቅ ማረግ ነው ጠበቅ ማረግ ነው። ወንድሞች አላህ ለዲኑ ብቻ ሳይሆን ለዱንያው ብቻ ሳይሆን ለዲኑም መከታ እንዲሆኑ እንዲያረጋቸው የቻልነውን ያህል መስራን ነው። አለዚያ ማምኑ አጋለሁ ሲል አንዴ እናችሁ ደህና ናችሁ ተሰሞኑ እንግዲህ ለመዝለቅ ነው ይቻለው። እንዲያውም ሰድላችሁን በወቅት በወቅት መታየት ተሆነ መጣለሁ። ታልሆነም እንግዲህ ደረሳው ሰይዱ እንደው አታትከነን የስደቱ ኑሮ ያተከነን ይበቃል ታላችሁም እንግዲህ መርሃባ ብሽሩ እኔም በያው ታልመጣቀራለሁ። አልሚህም ይሄ እናንተ ነው በየው ባህሩን ቲዩብ ዝለቁ እስተብር ካይብም አርጉ እመለቀውን መልእክቴን በወቅት በወቅት እዩት እምትሉትም ነገር ታለ ደግሞ መቼም የዘንድሮ ሰው ተማየቱ ምንድን ነው የምትሉት ህኮመቱ ላይ ይበልጣል። መቼም ዘንድሮ በየቦታው የሚቋቋመው ኮሚቴና በየቦታው የሚሰጠው እኮምንቱ በስቷል አሉ። ደውድ ነው ወላሂ እንዲ አላህ ያብጆ አላህ ኸይር ያርገው። አላህኛን መርስ በርስ አላህ ያዋደን አላህ ያዛምድን። ተመካከል እንግዲህ ውስዋሱንም ሁሉ አላህ ያንሳለን። እኛም መርስ በርስ እንግዲህ ተሚዋደዱት ለአላህ ብለው ነገ በአኺራ ነጃ ተሚወጡት አላህ ያርገን። እርስ በርስ መዋደድ መደማመጥ ነው። ብዙ ፈተና መቼም ሙሽኪላ በየአቅጣጫው በሁሉም አለ። እንደ በመስጂዱ አፈረሱ ሲሉት እኔም ቀልቢ አብሮ ፍርስ እያለ ደግሞ መልሰው ሰራን ይሉታል። እንግዲህ እያፈረሱም እያቃጠሉም እንደ የሚያቃጥለው የሚያበሽቀውም በስቷል። ወላሂ ያ መሐመድ ያወል አብሽቁም አሽቅነህ መባልን ወደድ ያለ ወላሂ እንዲ አብሽቁ በስቶብናል። አላህ እንግዲህ አሽቅ አሽቁን አላህ ያብዛልን ማለት ነው። አላህ እኛንም እንግዲህ ቻያለህ አርገን በዲናችን ሀሚበረቱት ተማይረቱት እጅህ ሀማይሰጡት ሀሚበረቱት ለዲናቸውም ለዱንያቸውም ሀሚበረቱት አላህ አርገን። ወርቆቸ ዋኔ መቼም ላላህ ብዬ ወዳችኋለሁ። እንግዲህ እዘልቃለሁ መቼ ልዝለቅ የሚለውን ቀኑን ተስር ጣፉልን። እንደገና ደግሞ በየስንት ቀኑ የሚለውን በየሳምንቱ ብዘልቅ መቼም ደስታችሁ ተሆነ በደንብ ሀያችሁት ደግሞ በቢሱኩም በሁሉም ቸር የምታደረጉም ከኋላ